የመስቀል ደመራ በዓልን ስናከብር በአሸባሪውና ወራሪው የትህነግ ኃይል ጉዳት የደረሰባቸውን ወገኖች በማሰብ ሊሆን እንደሚገባ የምስራቅ ጎጃም ዞን ሀገረ ስብከት አሳሰበ። ሀገረ ስብከቱ በዓሉ በመስቀሉ ክብር የምናገኝበትና ልዩነታችን አጥብበን አንድነታችን የምናጠናክርበት በዓል መሆኑንም ገልጸዋል። የመስቀል ደመራ በዓል በደብረ ማርቆስ ከተማ ንጉሥ ተክለ ሃይማኖት አደባባይ በተለያዩ ሃይማኖታዊ ስርዓቶች በድምቀት ተከብሯል። ንጉሥ ድረስ ዝርዝር አለው። በክርስትና እምነት ተከታዮች ዘንድ በየዓመቱ መስከረም 16 እና 17 የሚከበረው የመስቀል ደመራ በዓል በደብረ ማርቆስ ከተማ በንጉሥ ተክለ ሃይማኖት አደባባይ የእምነቱ ተከታዮችና የዞኑና የከተማ አስተዳደር ከፍተኛ የመንግስት የሥራ ኃላፊዎች በተገኙበት ተከብሯል። በበዓሉ የእንኳን አደረሳችሁ መልእክት ያስተላለፉት የደብረ ማርቆስ ከተማ ተቀዳሚ ምክትል ከንቲባ አቶ ይትባረክ አወቀ በዓሉን ስናከብር ከመስቀሉ ታሪክ በመማር ሴረኞች በክፋት የደበቁትን አንድነትን፣ ፍቅርና ሰላምን ለመመለስ በጋራ መቆም እንዳለብን በማሰብ ነው ብለዋል። ንግስት ኢሌኒ ከብዙ ድካምና ውጣውረድ በኋላ ለሰው ልጅ ተስፋ ይሆን ዘንድ ፈልጋ ያገኘችበትን ዕለት ስናስታውስ ዛሬ አገራችን ኢትዮጵያ የገጠማትን ቁስል፣ የገጠማትን ህመም፣ የገጠማትን ፈተና ሁሉ እኛ ኢትዮጵያውያን ወይም በዚህ በዓል የምንታደም ወገኖች በጋራ ከተረባረብን ተንኮለኞች የቀበሩትን ወይም የደበቁትን የኢትዮጵያዊነት ፍቅራችንን፣ የኢትዮጵያዊነት ሰላማችንን፣ የኢትዮጵያዊነት አንድነታችንን ለማስመለስ የሚከለክለን የሌለ መሆኑን የንግስት ኢሌኒ ትጋትና ብስለት ወይም ጥበብ አስረጅ ነው። የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው ሂሳብ አወራዳለሁ በሚል ቅሌት በአማራ ህዝብ ላይ የበቀል እጁን የሰነዘረውን ወራር ኃይል ለመመከት በሚደረገው ጥረት የዞኑ ህዝብ የበኩሉን ድርሻ እየተወጣ መሆኑን ገልጸው በዚህ ወራሪ ኃይል ከቤት ንብረታቸው የተፈናቀሉ ዜጎችን ለመደገፍ የሚያደርጉትን ጥረት አጠናክረው እንደሚቀጥሉም ተናግረዋል። ዛሬ የሚከበረው የብርሃን መስቀሉ የደመራ በዓል እያከበርን በጁንታው ለተጨቆነው ህዝባችን ሙሉ ደጀንነትን በተግባር በማረጋገጥና አለኝታ መሆናችንን ለጀመርነው የብርሃን ጉዞ ልክ ሁላችንም እንደ ብርሃን ፍጥነት ፈጥነን በመድረስ ድርብ ድል እንድንጎናጸፍ በዚህ አጋጣሚ ማሳሰብ ፈልጋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ጎጃም ዞን ሀገረ ስብከት ዋና ስራ አስኪያጅ መላከ ሕይወት ዳንኤል ውበቱም ወራሪው የትግራይ ኃይል ባደረሰብን ጥቃት ምክንያት የተጎዱና ከቤት ንብረታቸው ተፈናቅለው በተለያየ ችግር ውስጥ የሚገኙ ወገኖቻችን በማሰብ በዓሉን ማክበር እንደሚገባም አሳስበዋል። ከቤታቸው የወጡ መከራ የደረሰባቸው ችግር የሚፈራረቅባቸው ወገኖቻችን ብዙዎች ስለሆኑ በዚህ ታላቅ በዓል ላይ ስናከብር እነሱን ማስታወስ አለብን። እነሱን የምናስታውስበት በዓል ነው። በዓሉን ስናከብር የበዓሉ መገለጫ ለመሆን እንጂ ደስታችን ተሳክቶ ተሟልቶ አይደለም። በአሁኑ ሰዓት የበዓሉ ክብር የምናገኝበት በዓሉን የምናከብርበት በመስቀሉ ጠላትን የምንደመሰስበት በዓል ነው። ወገኖቻችንን የምናስብበት፣ ልዩነታችንን የምናጠፋበት፣ አንድነታችንን የምንጨምርበት እንደ ደመራው የምንደመርበት በዓል ነው። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የበዓሉ ታዳሚዎችም ሀገራችን አሁን ካለችበት ወቅታዊ ችግር እንድትወጣም የበኩላቸውን ድርሻ እየተወጡ መሆናቸውን ገልጸው የዚህ አሸባሪ ቡድን የበቀል እጅ ያረፈባቸው ወገኖችን በማሰብና በመርዳት በዓሉ እንደሚያከብሩት ገልጸዋል። በዓሉ ያው የሰላምና የደስታ እንዲሆን በጸሎት ስርዓት እንድናከብር፣ ያው የሀገራችንን ሰላም ደግሞ ሰላሟ እንዲረጋገጥና ሰላሟ ሰፍኖ እንድናይ እመኛለሁኝ። ክርስቶስ በመስቀሉ ላይ ፍቅርን፣ አንድነትን የተራራቁ ተለያይተው የነበሩ የተቀራረቡበት ነውና በመስቀሉ አንድነታችን በርትቶ ወደ አንድነት መጠን በፍቅር በሰላም መስራት ከቻል ብዙ ነገር ማድረግ እንችላለን። በደብረ ማርቆስ ከተማ የተከበረው የመስቀል ደመራ በዓል በሰላም ተጀምሮ በሰላም ተጠናቋል።